የስብዕና ምህንድስና ወይም ሰውን የማበልጸግ ጥበብ ሀገር እንደ ሀገር እንድትቆም ለሚያደርግ እያንዳንዱ ዜጋ ትልቅ መሰረት ነው። እንደ ዘርፉ ምሁራን ዓለማችን አሁን ካለችበት የስልጣኔ ደረጃ አንጻር የሰው ልጆች ስብዕና ግንባታ ላይ ብዙ መሰራት ያለበት ነገር አለ። አሁን ካለው የስልጣኔና የኑሮ ደረጃ ጋር የሚመጣጠን የስብዕና ነጻ እያንዳንዱ ሰው ልብ ውስጥ ትንሽዬ ሲድ ወይም ትንሽዬ ዘር መፍጠር ከቻለን እነዚህ ዘሮች ሲበዙ ጫካ ይሆናሉ። ጫካ ውስጥ ደግሞ ብዙ ነገር ማድረግ እንችላለን። አገራችን ወይም ደግሞ እንደ ኢንቫይሮንመንት ካሰብን ፕላንቶች፣ ተክሎች ሲበዙ አካባቢያችን ላይ ከጤና አንጻር ከአኗኗር አንጻር ብዙ ነገር መፍጠር ይችላሉ። ውጭ ግን የምንተክላቸው ዛፎች ብቻቸውን ላይፈጥሩት ይችላሉ። ውስጣችንም፣ አእምሯችን ውስጥ፣ ልባችን ውስጥ ዛፎች መትከል አለብን። የአስተሳሰብ ዛፎች ያስፈልጉናል። የስሜት በስሜት ደረጃ አመስጋኝነትን በረንብ የሚለማመድ ማህበረሰብ፣ ይቅርባይነትን እንደ አንድ የህይወት እንቅስቃሴው አካል ያደረገ ማህበረሰብ፣ በጎነትን፣ ሰላምን፣ ፍቅርን የህይወታችን አካል ማድረግ። ምክንያቱም እነዚህ የተፈጥሯዊ ብቃቶቻችን ናቸው። ውጫዊውን ዓለም በመቃኘት አኗኗራችንን ማሻል እንችላለን። ምቾትን፣ ቅለትን መፍጠር እንችላለን። ውስጣዊውን ዓለም ወይም ደግሞ ሰውን ራሱ በመቃኘት ወይም መሀንዲስ በመሆን ግን የምንፈልጋቸውን የሰው ልጅ ባህሪያት መምጣት እንችላለን። ፍቅርን፣ በጎነትን፣ ሰላምን፣ ይቅርባይነትን። ስለዚህ ሰዋዊነት ራሱ ምህንድስና ያስፈልገዋል ብለን እናስባለና ስለዚህ ሰብአዊ ምህንድስና ሰውን ራሱን ማበልጸግ የምንችልበት ሳይንስ ነው። አንድ ሰው ስለ ራሱ ማንነት ባወቀ ቁጥር እኔ ከሚለው እሳቤ በላይ መሆኑን የመረዳት አስተውሎቱ ይጨምራል። ያኔ በአካባቢው ስላሉ ነገሮችም ጭምር ኃላፊነት ይሰማዋል። የኑሮ አካል ናቸው የሚለውን አስተሳሰብ ተነግሮት ሳይሆን በራሱ የህይወት ተሞክሮ ይገነዘባል። ይህ የስብዕና ግንባታ መንደርደሪያ ነው። አንድ ሰው አንድን ዛፍ ሲቆርጥ የራሱን ማንነት በተወሰነ ደረጃ እንደቆረጠ መረዳት ከቻለ ዛፍ ለመቁረጥ ምክር አይፈልግም። በእኛ አንዱ ሳይንስ ምን ይባላል? እያንዳንዱ ሰው ሳምባ ቅርቡ የሚገኘው አንድ ዛፍ ላይ ነው ይባላል። ስለዚህ አንድ ከተማ ውስጥ ያለ ሰው በቅርቡ ዛፍ የማያየው ከሆነ አንድ ሳምባ ሩቅ እንዳለ ማስተዋል መቻል አለበት። ጫካ ውስጥ ደግሞ ስንሆን ሳምባችን ወይም ደግሞ ህይወታችን አንዱ መሰረት ትንፋሻችን ቅርባችን ነው ያለው። ስለዚህ አካባቢያችን የእኛ ክፍልም ነው። ምክንያቱም ይሄ ሰውነትና አእምሮ የኔ አካባቢ ነው። ይህን መጠበቅ ስችል የህይወት እንቅስቃሴን በተወሰነ ደረጃ እገረዋለሁ። የኔ አካባቢ ግን እዚህ ጋር አያልቅም። አካባቢ ያሉት የተፈጥሮ ይዘቶች ሰዎች ሁላ የኔ አካል ናቸው። ሶሻል ሚዲያችን ላይ ስንገባ የምናነባቸው የተለያዩ ነገሮች አሉ፣ ስለ መጠላላት፣ አንተ እኔ መባባል ይዘቶች እና ራሱን ይህንን ምናልባት መጠላላትን የሚያስፋፋውን አንዱን ሚዲያ ወደ ተሻለ የፍቅርና የበጎነትና የቅርባይነት ሚዲያ ማድረግ ይቻላል ብዬ አስባለሁ። ምክንያቱም አንድ ሚዲያ ወይም አንድ ቴክኖሎጂ በራሱ ጥሩ መጥፎም አይደለም፣ እኛ እንደምንጠቀምበት ነው የሚሆነው። ምክንያቱም ለምሳሌ ሽጉጥ ስንል መጥፎ ነገር ልናስብ እንችላለን። ግን አንድ ሰው አንድ የተዘጋ ክፍል ውስጥ ቁልፍ አይኖረው እሳት ቢነሳበት ሽጉጥ አንስቶ በሩን ከፍቶ ሰብሮ ሰው ሊያተርፍም ይችላል፣ ጥሩ ነገር ሆነ ማለት ነው። ስለዚህ ሶሻል ሚዲያ ስንል አንዳንድ ሰዎች አይ እሱ መጥፎ ነው ይችላሉ፣ አንዳንድ ሰዎች ግን እኛ የምንገራበት የምንጠቀምበት መንገድ ስለዛ ነገር ጥሩነትና መጥፎነት መወሰን ይችላል። ውስጣችን ጥሩ ለም መሬት አለ፣ ግን ይሄ ለም መሬት እንደኛ አስተውሎት ነው የሚገራው። ከተሆነው ደግሞ አረምም ያበቅላል። ስለዚህ ውጫዊ አካባቢያችን ላይ እንደሚኖረን የመትከል ይዘት ውስጣዊ አካባቢያችን ላይም በጎነትና ስሜቶችን መትከል የምንችልበትን ይዘት መፍጠር እንችላለን። የዜጎች የስብዕና ግንባታ ለነገ የሚባል ስራ አለመሆኑ እንደ ሀገር ከሰለጠኑ ሀገራት መውሰድ ያለብን ልምድ ነው። አንዳንድ ሀገሮች በውስጣዊ ብልጽግና አንጻር ሚኒስቴር ያላቸው ሀገሮች አሉ። በምዕራቡ ዓለም ልጆች ገና ከልጅነታቸው በትምህርት ደረጃ ስለ አርምሞ ወይም ደግሞ ራሳቸውን ስለማስተዋል፣ ትንፋሽን ስለማስተዋል ራሱን የቻለ ክላስ ይሰጣቸዋል። ምክንያቱም ራሳቸውን በደንብ ማስተዋል የቻሉ ልጆች ናቸው ቀጥሎ ብዙ ሀገር እንቅስቃሴ ላይ ትልቅን ተጽዕኖ ወይም ደግሞ ግብአትን መፍጠር የሚችሉት እና እንደኛም እንደ ሀገራችን እነዚህ ነገሮች ላይ ቦታ ቢሰጥ፣ ምክንያቱም እኛ የምንሰራው አይነት ፕሮግራሞች ብዙ ቦታ እንዲዳረሱ እንፈልጋለን። ይህ ነገር በጣም ተንሰራፋ ማለት ብዙ ሰዎች ጋር እነዚህ ሳቢዎች፣ እነዚህ ልምምዶች ደረሱ ማለት ነው እና እንደ ሀገር ብዙ ለውጦችን ማምጣት እንችላለን እና እንደዚህ አይነት ስራ የሚሰሩባቸውን አካባቢዎች እንደ መንግስትም እንደ ሰውም ብዙ ነገሮች ላይ ቦታ እንዲይዙ ማድረግ ብንችል እንደ ሀገር ያለንን ፍጥነት መጨመር እንችላለን።